ሰላም ጤና ይስጥልኝ የቻናላችን ቤተሰቦች ባለፈው በነበረን ክላሳችን ላይ ስለ ሂት ኢንጂንስ አውርተን ነበረ። ሂት ኢንጂንስ ላይ መሰረት አድርገንም ወደ ኋላ ተመልሰን ስንመለከት ሰከንድ ሎው ኦፍ ቴርሞዳይናሚክስ ነው ዋነኛው መነሻችን የነበረው። ሰከንድ ሎው ኦፍ ቴርሞዳይናሚክስ ላይ ስለ ኢፊሽንሲ በደንብ ተነጋግረን ነበረ። ሂት ኢንጂንስ ኢፊሽንሲው ምንድን ነው? አውትፑት ኢዝ ሜካኒካል ኢነርጂ ነው፣ ኢንፑቱ ተርማል ኢነርጂ ሆኖ W ኦቨር QH ይሆናል ብለን ይህንን ፎርሙላ ኢፊሽንሲ ፎር ሂት ኢንጂንስ ድራይቭ አድርገን ነበር ማለት ነው። ከዛ በመቀጠል ወደ እንትን ነበር የሄድነው ወደ አንደኛው ሂት ኢንጂን አስን ኤግዛምፕል ማኒፌስት የምናደርግበት ዊኮታስ የካርኖት ኢንጂን ብለን ነበረ። በዛች በካርኖት ኢንጂን መሰረት ደግሞ ካርኖት ኢንጂን የሚይዛቸውን 4 ቤዚክ ፕሮሰሶች አይተናል። ቤዚካሊ አዲያባቲክ እና አይዞተርማል ፕሮሰሶች ናቸው። አዲያባቲክ ኤክስፓንሽን ወይራስ አዲያባቲክ ኮምፕሬሽን እንዲሁም ደግሞ አይዞተርማል ኮምፕሬሽን እና አይዞተርማል ኤክስፓንሽን ፕሮሰሶች አሉት ብለን ነበር ማለት ነው። ፎር ሞር አንደርስታንዲንግ በፕሬሸር ቨርሰስ ቮሊዩም ግራፍ ደግሞ አንደርስታንድ ለማድረግ ሞክረን ነበር። ዲስ ኢዝ ፈርስት ዋን ኢዝ ላይክ የመጀመሪያው ፕሮሰስ ምንድን ነው? ዲስ ዋን ኢዝ አዲያባቲክ ሆኖ ነው አዲያባቲክ ሳይሆን ይቅርታ አይዞተርማል ነው። ቢኮዝ ኢት ኢዝ አንደር ዘ ሴም ቴምፕሬቸር ነው ፕሮሰሱ ከኤ ወደ ቢ የመጣው። ዊ ዶንት ሃቭ ቼንጅ ኢን ቴምፕሬቸር። ቼንጅ ኢን ቴምፕሬቸር ኢኳልስ ቱ 0 ፎር አይዞተርማል ፕሮሰስ። ይሄ አይነት ፕሮሰስ አይዞተርማል ኤክስፓንሽን ይባላል። ቢኮዝ ቮሊዩም ኤክስፓንድ እያደረገ ነው የመጣው። ወደዚህ ስንመጣ ቮሊዩም እየጨመረ ይመጣል ማለት ነው። ወደ ላይ ስንወጣ ፕሬሸር እየጨመረ ይመጣል ማለት ነው። ዲስ ኢዝ ዘ ግራፍ ፒቢ ግራፍ። ይሄ አይዞተርማል ኤክስፓንሽን፣ ይሄ ደግሞ አይዞተርማል ኮምፕሬሽን ነው ሪቨርሱ። ዌራስ ከዚህ ከዲ ደግሞ ወደ ኤ ያለው ፖይንት አንደርስታንድ ለማድረግ ያህል ከኤ ወደ ቢ ያለው ፕሮሰስ ዊኮታስ አይዞተርማል ነው። ዌራስ ከቢ ወደ ሲ ደግሞ ያለው ፕሮሰስ ዊኮታስ አዲያባቲክ ነው። አዲያባቲክ ፕሮሰስ in adiabatic process, by the way, we have a change in temperature because ከቢ ወደ ሲ ሲመጣ ከቲኤች ወደ ቲኤል ነው የመጣው። we don't have delta q adiabatic process ላይ ኖት ማድረግ ያለብን። ከሲ ወደ ዲ ደግሞ በሚመጣበት ሰዓት ላይ ከሲ ወደ ዲ ደግሞ ሲመጣ what we have is adiabatic, what we have is isothermal whereas ከዲ ወደ ኤ በሚመጣበት ሰዓት ላይ ደግሞ we have adiabatic adiabatic አለን ማለት ነው። ከኤ ወደ ቢ አይዞተርማል ፕሮሰስ ነው which is አይዞተርማል ሆኖ ኤክስፓንሽን ነው ቮሊዩም ስለጨመረ። ከቢ ወደ ሲ አዲያባቲክ ሆኖ እሱም ኤክስፓንሽን ነው፣ አዲያባቲክ ኤክስፓንሽን ነው። ዘን ከሲ ወደ ዲ it is አይዞተርማል ሆኖ ኮምፕሬሽን ነው። whereas ከዲ ወደ ኤ ደግሞ which is adiabatic ሆኖ compression ነው። we have two compressions, we have two expansion processes for the case of heat engines. For more demonstrative examples you can take this one. ከኤ ወደ ቢ isothermal expansion፣ ከቢ ወደ ሲ adiabatic expansion እንደሆነ because no heat flow from into the system whereas out of the system we don't have net heat flow. For the matter of that we call it as it is adiabatic process. ይህንን በደንብ አይተን ነበረ ላስት ክላሳችን ላይ ተነጋግረን ያቆምነው ማለት ነው። አሁን የምንመለከተው ሂት ኢንጂን ላይ ስፔሻሊ ፎር ካርኖት ሳይክል which is ideal ፕሮሰስ እንደሆነ ካርኖት ኢንጂን አይዲያል ፕሮሰስ ነው። ቢኮዝ እዚህ ጋር የምንመለከተው ነገር ምንድን ነው? ምንም አይነት ሂት አስ ኤ ፍሪክሽን ፎርም ወይም ደግሞ አዘር ፎርም ኦፍ ኢነርጂ ዲሲፔት አያደርግም የሚለውን ነው የሚናገረው ማለት ነው ካርኖት ሳይክል። it is ideal process. In real life we don't have Carnot cycle የሆነ ነገር አናገኝም። for ideal, consider that for ideal reversible engine the efficiency can be written in terms of temperature. We know that efficiency ምን ነበር ያልነው? efficiency ማለት 1 minus QL divided by QH, yes, for heat engines here. For ideal kind of cases we can write this one as 1 minus QL is like TL divided by QH is like TH. For ideal kind of processes efficiency can be written like 1 minus TL over TH. If ideal process like Carnot cycle or Carnot engine
especially we can determine the Carnot engine efficiency by 1 minus TL over TH also. From this we see that 100% efficiency can be achieved only if cold reservoir is at absolute zero, because temperature is measured by Kelvin. So if it is as absolute zero, so TL is absolute 0 over TH, we have what? 0. So in that case we could have 1 minus 0, but in real life we couldn't achieve absolute 0 temperature. Yes, so achieving absolute 0 is impossible. That's why we couldn't have 100% efficiency. So usually, because of there is some kind of frictional losses in real engines, we achieved about 60 up to 80% of the Carnot value of efficiency, because Carnot value of efficiency it is ideal እስከሆነ ድረስ 1 minus TH over TL ለመስራት እንችላለን ብለናል። So real life ላይ ግን የምናገኛቸው ኢንጂኖች ግን they have there is some kind of frictional loss ስላለ የካርኖት ኢንጂንን 60-80% ያህል ኤፊሽንሲ ነው አቺቭ የሚያደርጉት የሚለውን ነገር አንደር ኖቴሽን ውስጥ መውሰድ አለብን ማለት ነው። Okay. Let's proceed to the next topic. ምን አይተናል? ሂት ኢንጂንን አይተን ነበረ። አሁን ደግሞ የነሱን ሁለተኛውን ኢንጂን ወይ ሁለተኛውን ማሽኖች could manifest about second law of thermodynamics. These appliances can be thought of heat engines, so it operates in the reverse way. ምን ነበር ያልነው? for second law of thermodynamics, heat cannot flow spontaneously from cold temperature to high temperature environment. It cannot flow spontaneously, but it can flow spontaneously in the reverse way, means from hot temperature environment to cold temperature environment. So in order to make heat to flow from the cold temperature environment to hot temperature environment, we need to do some kind of mechanical work done, or some kind of work that has to be done. Not only mechanical, it can be also electrical kind of work. So but እዚህ ጋር ማሰብ ያለብን we need to do some kind of work in order to make the heat to flow from hot to cold, because ማይሆን ፕሮሰስ ማይሆን አይነት ወይ ነው አይደለ? ይሄ የምናስበው ከኮልድ ወደ ሆት ቴምፕሬቸር ሂት ፍሎ እንዲያደርግ ማድረግ። ስለዚህ but in that way we have to do some kind of work. So by doing work we can extract heat from the cold reservoir and exhaust it to hot reservoir. In that way refrigerators can work. In that way air conditioners and heat pumps can work. So this is the hot environment and this is the cold environment. So take this one as refrigerator or heat pump or heat engine. Heat engine, not heat engine. Heat engine ከነዚህ በተቃራኒ ወይ ነው የሚሰራው። እነዚህ ሪፍሪጀሬተር፣ ኤር ኮንዲሽነር እና ሂት ፓምፕ ግን በእንደዚህ አይነት ወይ ነው የሚሰሩት። ሶ ምንድነው የሚሆነው? some kind of work done, like በሪፍሪጀሬተር ጊዜ ወርክ ደኑ ማነው? ኤሌክትሪካል ኢነርጂ ነው። ቢኮዝ መብራት ነው የምንሰጠው አይደል? ፓወር ነው የሚጠቀመው ኤሌክትሪካል ኢነርጂ። ሶ ያንን በሚያገኝበት ሰዓት ላይ ሂት from the low temperature environment will be extracted and will go to the hot temperature environment. ስለዚህ ከፍሪጅ ጀርባ ብንመለከት ውስጡ ይቀዘቅዛል አይደለ? ምክንያቱም ሂት ኤክስትራክት ይደረጋል ከኮልድ ቴምፕሬቸር ኢንቫይሮንመንት። የሞቀ ነገር ስታስገቡ እንዲቀዘቅዝ የሚደረገው ውስጡ ያለው ሙቀት ኤክስትራክት ተደርጎ ሲወጣ ነው። ስለዚህ ያንን ሙቀት ኤክስትራክት አድርጎ ያወጣውና ወደ ሆት ቴምፕሬቸር ኢንቫይሮንመንት ይልቀዋል። ያ ማለት ከፍሪጁ ጀርባ በምንመለከትበት ሰዓት ላይ ምን አለን? ከኋላው ምን አለን? ላይክ ኮንደንሰርስ አሉ። ላይክ እነዚህ ኮንደንሰር ኮይል የምንላቸው አሉ። እነሱ ውስጥ ነው የሚያልፈው ያ ሙቀት ማለት ነው። ስለዚህ ያ ሙቀት እነሱ ውስጥ ያልፋል። ኤክስትራክት የሚያደርገው በምን አማካኝነት ነው? በሃይ ፕሬሸር ኮምፕረሰር አማካኝነት ነው ማለት ነው። ኮምፕረሰሩ ኤሌክትሪካል ኢነርጂ ነው የሚጠቀመው። በዛ አማካኝነት ሂት ከውስጥ ኤክስትራክት ያደርጋል ከኮልድ ኢንቫይሮንመንት ማለት ነው። ከዛ ወደ ውጭ ያወጣዋል። ወደ ውጭ ከወጣ በኋላ ኮንደንሰሩ አውትሳይድ ያለው ነው። ስለዚህ ወደ ውስጥ የሚወጣውን ቴምፕሬቸር እነዚህን ኮንደንስ ያደርገዋል ማለት ነው። in that way heat termed refrigerator can work. So for more details look at this picture and you will understand what I am trying to say. Okay, so እዚህ ጋር በምንመለከትበት ሰዓት ላይ what we have is finally ኪዌል ነው እዚህ ጋር የሚኖረን ማለት ነው። ኪዌል ማለት ከሆት ቴምፕሬቸር ኤክስትራክትድ ሆኖ የሚመጣው ሂት ማለት we have some kind of work done ስራ ሰርተን ነው ወደ ሆት ቴምፕሬቸር ኢንቫይሮንመንት የምንልከው ማለት ነው። ወደ ሆት ቴምፕሬቸር ኢንቫይሮንመንት የምንልከው ሶ
that this is what is trying to say basically. So ይህንን መሰረት በማድረግ w ማለት ምን ማለት ነው ብለን በምናወጣበት ሰዓት ላይ w ማለት basically sorry let me come up here and let me do these things. Sorry, let me write the formula again. I think we missed some concepts. W and QL together will join and come to QH. So QH QH equals to W plus QL. This is it. Sorry for the inconvenience caused. So by using this formula, let us we determine for such kind of machines we don't have like efficiency ሳይሆን የምንለው coefficient of performance ነው የምንለው። so coefficient of performance ማለት how it performs ነው። so it is like QL divided by W is the input work done, input ነው። QL ደግሞ extract አድርጎ የሚያወጣው ፓወር ነው። so QL divided by W ነው። we know that QL ማለት ምን QL divided by W ነው። QL divided by W ማለት ደግሞ we know that በእነዚህ ኬዝ ላይ QH ማለት QL plus W እንደሆነ እናውቃለን። QL plus W so from this one W ማለት ምን ማለት ሆነ ማለት ነው። W ማለት ወይም work done ማለት QH minus QW ይሆናል ማለት ነው። so በሱ ቦታ ላይ በW ቦታ ላይ substitute እናድርገው QH minus QL ይሆናል። so ይሄኛውን አይነት ፎርሙላ ይኖረናል coefficient of performance ማለት ነው። so for example refrigerator performance it is measured by coefficient of performance ይሄንን ሁሌ under consideration ውስጥ ማስገባት አለባችሁ። ideal case ከሆነም አሁን we can replace the heat by the temperature TL over TH minus TL ይሆናል ማለት ነው for ideal kind of cases, not that for ideal kind of cases። እዚህ ጋር ideal kind of case ማለት ምንም አይነት heat loss የለም ብለን የምናስብ ከሆነ ወይም ምንም አይነት ሌላ form of energy loss አይኖርም ብለን የምናስብ ከሆነ TL over TH minus TL ይሆናል ማለት ነው። okay heat pump also for heat ፓምፕን በምንመለከትበት ሰዓት ላይ coefficient of performance of heat pump ምንድነው የሚሆነው ብለን በምናስብበት ሰዓት ላይ heat pump ምንድነው የሚያደርገው ቤት ለማሞቅ ነው የምንጠቀምበት heat pump። ለምሳሌ ሪፍሪጅሬተር ለምንድነው የምንጠቀመው ለማቀዝቀዝ ነው የምንጠቀመው። ስለዚህ የሪፍሪጅሬተር coefficient of performance ምንድነው የሚሆነው ስንል ለማቀዝቀዝ ስለሆነ የምንጠቀመው ከኮልድ ቴምፕሬቸር ኤክስትራክት የምናደርገው ሂት ነው ለኛ ቤዚካሊ ሜዠርመንት ሊሆን የሚችለው ሲካፈል ይሄንን ሂት ከኮልድ ቴምፕሬቸር ወደ ሆት ቴምፕሬቸር ለማስገባት የተጠቀምንበት አይነት ሲናሪዮ ማለት ነው። አጌን ፎር ካይንድ ኦፍ ሂት ፓምፕ ኮልድ ቴምፕሬቸር አለ ከውጭ የሚመጣው ማለት ነው። ከውጭ ኮልድ ቴምፕሬቸር ይኖራል፣ ከውስጥ ማሽን አለ ያንን ኮልድ ቴምፕሬቸር አስገብቶ ሆት ቴምፕሬቸር ይሰጠናል ወይም ደግሞ አካባቢውን ቤቱን ያሞቀዋል ማለት ነው። so በሱ ጊዜ for refrigerator kind of cases we use this kind of formula, but for the kind of heat pump we have to use QH ነው የምትሆነው coefficient of performance ዲተርማይን ለማድረግ because at the end of the day የምንፈልገው output ቤቱ እንዲሞቅ ስለሆነ QH ነው የሚሆነው ማለት ነው። so know that የሁለቱ ዲፍረንስ coefficient of performance ላይ የሂት ፓምፕ እና የሪፍሪጅሬተር QL over W ነው፣ የሂት ፓምፕ ደግሞ QH over W እንደሆነ ልብ ማለት ያስፈልጋል ማለት ነው። okay this is I think our last class in terms of second law of thermodynamics ነው። second law of thermodynamics የተለያየ አይነት ዴፊኒሽኖች እንዳሉት አይተናል። ከነዛ ዴፊኒሽኖች ውስጥ መሃል ሂት ከሃይ ቴምፕሬቸር ወደ ሎ ቴምፕሬቸር ስፖንታኒየስሊ ፍሎ ያደርጋል፣ ከሎ ወደ ሃይ ግን ስፖንታኒየስሊ ፍሎ ማድረግ አይችልም የሚለውን አይተናል። ሁለተኛው second law of thermodynamics ዴፊኒሽን ምንም አይነት ማሽን ወይም ምንም አይነት ሪል ኢንጂን 100% ኤፊሽንት ነው ማለት አንችልም የሚለውን second law of thermodynamics አንደኛው ስቴትመንት ነው።
ሌላኛው ሶስተኛው ደግሞ ስቴትመንት ከኢንትሮፒ ጋር ሜጀር የምናደርገው ነው። ኢንትሮፒ ኢን ሞር ዲቴይል ኮሌጅ ፊዚክስ ላይ በደንብ ያብራረዋል። በዚህ ጋር ግን ጀስት ፎር ኢንትሮዳክሽን ፐርፐስ ስለሆነ የምንመለከተው ኢንትሮፒ ኢዝ ዋን ዴፊኒሽን ፎር ሰከንድ ሎው ኦፍ ቴርሞዳይናሚክስ። ኢንትሮፒ ኢዝ ዘ ሜዠርመንት ኦፍ አማውንት ኦፍ ዲስኦርደር። ኢንትሮፒ የምንለው ሜዠርመንት ኦፍ አማውንት ኦፍ ዲስኦርደር ሃው ማች ዲስኦርደር ኢዝ ዜር ኢን ኤ ሰርቴን ሲስተም ኢዝ ሜዠርድ ባይ ኢንትሮፒ። ሶ ምን ያህል ዲስኦርደርድነት አለ የሚለውን ነገር ሜዠር የምናደርገው በኢንትሮፒ አማካኝነት ነው ማለት ነው። ስለዚህ ኢንትሮፒ ማለት ወይም ቼንጅ ኢን ኢንትሮፒ ማለት amount of heat flow to the system divided by its temperature in absolute value or in absolute temperature, I mean in Kelvin ማለት ነው። temperature is measured in Kelvin here. So another statement of second law of thermodynamics ምንድን ነው የሚናገረው? ቶታል ኢንትሮፒ ይሄኛውን መያዝ አለብን። ቶታል ኢንትሮፒ of an isolated system it never decrease, it will always increase because ሁሌ ኔቸር ቴንድ የሚያደርገው ወዴት ነው? አማውንት ኦፍ ዲስኦርደር ወዳለበት ነው። ስለዚህ አማውንት ኦፍ ዲስኦርደር ስለሚጨምር ቶታል ኢንትሮፒ ኦፍ አይሶሌትድ ሲስተም ኢት ኔቨር ዲክሪዝ ኢት ዊል ኦልዌይስ ዋት ኢንክሪዝ የሚለውን መያዝ አለብን ማለት ነው። ሶ this is all about second law of thermodynamics, so I will not go in depth for entropy, but ከፈለጋችሁ ስለ ኢንትሮፒ ኮመንት ላይ ጻፉልኝ። ኢን ዲቴል ስለ ኢንትሮፒ ላወራችሁ እችላለሁ። አሁን ግን ጀስት ፎር ኢንትሮዳክሽንም ስለሆነ የጀመርነው ሶ ሰከንድ ላው ኦፍ ቴርሞዳይናሚክስን በእነዚህ በሶስቱ ዴፊኒሽኖች ፋይናላይዝ አድርገን እንጨርሳለን። የመጀመሪያው ሂት ከሃይ ቴምፕሬቸር ወደ ሎ ቴምፕሬቸር ስፖንታኒየስሊ ፍሎ ያደርጋል። ከኮልድ ግን ወደ ሎ ቴምፕሬቸር ኢንቫይሮንመንት ስፖንታኒየስሊ ፍሎ አያደርግም። ዊ ኒድ ቱ ዱ ሰም ካይንድ ኦፍ ወርክ ደን ኢን ኦርደር ቱ አቺቭ ዛት ዋን። ሁለተኛው ሰከንድ ላው ኦፍ ቴርሞዳይናሚክስ ምንድን ነው የሚያወራው? ምንም አይነት ሂት ኢንጂን 100% ተርማል ኢፊሽንት ነው ማለት አንችልም፣ አናገኝም ነው። ሶስተኛው ሰከንድ ላው ኦፍ ተርሞዳይናሚክስ ዴፊኒሽን ቶታል ኢንትሮፒ ኦፍ አይሶሌትድ ሲስተም ኔቨር ዲክሪዝ የሚለው ይሆናል ማለት ነው። ሶ ዲስ ኢዝ ኦል አባውት ዘ ተርሞዳይናሚክ ክላስ። ኔክስት የተለያዩ ክላሶችን የተለያዩ ቶፒኮችን አዘጋጅተን እንመጣለን ወደ እናንተ። ለዛሬ ያዘጋጀነው ይሄ ነበር። በጣም አመሰግናለሁ ስለነበረን ጊዜ። ጥያቄ አስተያየት ካላችሁ ኮመንት ላይ ጻፉልን። ለዚህ ቻናል አዲስ ያልሆናችሁ ደግሞ ለቻናሉ አዲስ ሆኑ፣ ሰብስክራይብ አድርጉ። ያላደረጉ ጓደኞቻችሁም ካሉ ከዚህ በኋላ የተማማረ እንድንመጣ በሰፊው ሰብስክራይብ እንዲያደርጉ እናንተ እድሉን አመቻቹላቸው። ዮሴፍ ነበርኩኝ ከቪዥን ቲቶር። አመሰግናለሁ። መልካም ጊዜ። ባይ ባይ።